ዛሬም በኢትዮጵያ በመቶዎች የሚቆጠሩ ሰዎች የኮሮና ቫይረስ እንደተገኘባቸው ተረጋግጧል የሰው ህይወት ማለፉም ተነግሯል በአሜሪካ የተከሰተው አመጽ በአዲስ አበባ ለሚገኘው የአጼ ምኒልክ ሐውልት የይፍረስ ዘመቻ ምክንያት ሆኗል ተብሏል ለመሆኑ የፍሎይድን መገደል ታኮ የተነሳው የአሜሪካ አመጽ ለአጼ ምኒልክ ሐውልት የይፍረስ ዘመቻ ምክንያት የሆነው እንዴት ነው ምንስ አገናኛቸው ይጠብቁን ከ400,000 በላይ ኢትዮጵያውያን እንደሚኖሩባት በመተገመተው ሊባኖስ የሚኖሩ ኢትዮጵያውያን አሁንም በችግር ላይ ናቸው እየተባለ ነው በሊባኖስ ቤይሩት የሚገኘው የኢትዮጵያ ቆንጽላ ጄኔራል ጽህፈት ቤት በበኩሉ የራሳቸውን ዜጎች አሳልፈው የሚሰጡ ከሃዲ ኢትዮጵያውያን እንቅፋት ሆኖብኛል ብሏል እንዴት በዝርዝር የምንመለከተው ይሆናል የትግራይ ብልጽግና ፓርቲ ቀደም ባለው ጊዜ ለጊዜው ስማቸው የማይጠቀሱ የህዋት አመራሮች ፓርቲውን ተቀላቅለዋል ማለቱ ይታወሳል አሁን ደግሞ ኢትዮ ታይምስ ከምንጮቹ አባገኘችው መረጃ ብልጽግናን የተቀላቀሉት የህዋት ከፍተኛ አመራር ማን እንደሆኑ ለማወቅ ተችሏል እኚህ ሰው ማን ናቸው ምላሹን በዝርዝር መረጃችን ይዘናል እስር ቤት ሳይሆን ኳራንታይን ነው የገቡት የተባሉት የፌደራሊስት ኃይሎች አባላት መለቀቃቸውን ተናግረዋል በኢትዮጵያ አየር መንገድ ውስጥ በጸጥታ ኃይሎች ተሰራብን ያሉትን ሴራም ይፋ አድርገዋል ነገር ግን ከነርሱ ውስጥ አንድ የፖለቲካ ፓርቲ አመራር አሁንም አልተለቀቁም ነው የተባለው እኚህ ሰው ማን ናቸው ወደ መቀለ ሊጓዙ የነበሩት የፌደራሊስት ኃይሎች አባላቱ እንዴት ባለመልኩ ወደ ኳራንታይን ተወሰዱ የሚለውን እንመለከታለን ጤና ይስጥልን ይህ የኢትዮ ታይምስ የዕለቱ ዜና ነው ስለምትከታተሉን ከልብ እናመሰግናለን በኢትዮጵያ ተጨማሪ 150 ሰዎች በኮሮና ቫይረስ ይያዙ ተጨማሪ አንድ ሰው ህይወት ማለፉን የጤና ጥበቃ ሚኒስቴር አስታወቀ ባለፉት 24 ሰዓታት ውስጥ በተደረገው 5141 የላቦራቶሪ ምርመራ 150 ሰዎች የኮሮና ቫይረስ ተገኝቶባቸዋል በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 1636 ደርሷል በሌላ መልኩ በትላንትናው ዕለት 4 ሰዎች ከአዲስ አበባ ያገገሙ ሲሆን ይሄም በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎችን ቁጥር 250 አድርሶታል እንዲሁም በቫይረስ ተይዞ የነበረና ተጓዳኝ ህመም የነበረበት የ30 ዓመት ኢትዮጵያዊ ህይወት ያለፈ ሲሆን ይህም ህይወታቸው ያለፈው ሰዎችን ቁጥር 18 አድርጎታል። የኢትዮጵያና ህዝቦቿ በአባይ ጉዳይ ላይ ጠንካራ ዲፕሎማሲያዊ ስራ መስራታቸውና በአንድ ድምጽ ማስተጋባታቸው ግብጽ በህዳሴው ግድብ ላይ ወደሚካሄደው የሶስትዮሽ ድርድር ፊቷን እንድትመለስ ምክንያት መሆኑ ተገለጸ። የግብጽ ያቋም ለውጥን በሚመለከት አዲስ ዘመን አነጋገርኳቸው ያላቸው የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ጸሐፊና የፋና ብሮድካስቲንግ ጋዜጠኛ ስለ አባት ማናዬ የግብጽ ወደ ድርድር መለሳለሁ ማለት ኢትዮጵያና ህዝቦቿ ከዳር እስከ ዳር በአባይ ጉዳይ ላይ ጠንካራ ዲፕሎማሲያዊ ስራ መስራታቸው ቸውና ወደ አንድ ድምጽ የማስተጋባታቸው ድምር ውጤት መሆኑን አስረድተዋል። ኢትዮጵያ በተለይ ዓለም አቀፍ መርህን በጠበቀና ህጋዊ መብቷን ተገን ባደረገ መልኩ ከአሜሪካው ድርድር ራሷን ማግለሏና የግድቡን የውሃ ሙሌት እንደምታስጀምር ማሳወቋ ግብጽ ወደ ድርድሩ መልሳለሁ እንድትል ወሳኝ ምክንያት ከሆኑት ምክንያቶች መካከል በግንባር ቀደምነት ይጠቀሳል ብለዋል። ዓለም አቀፉ ማህበረሰብም በተለይ በፍትሃዊነት የሚያምነው ከኢትዮጵያ ጎን መቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ በጉዳዩ ላይ ሐሳባቸው ማስተጋባታቸው የአውሮፓ ህብረት እንዲሁም ታዋቂው የአሜሪካ የመብት ተሟጋች ጄሲ ጃክሰንን የመሳሰሉ ግለሰቦች ኢትዮጵያን መደገፋቸው ግብጽ ለተሄድበት የነበረው መንገድ እየከሸፈ መምጣቱን እንድትረዳ እንዳደረጋት አስረድተዋል። ኢትዮጵያ ወደ ድርድሩ ስትገባ የግብጽን ተለዋዋጭ ወይንም እስስታዊ የዲፕሎማሲያዊ አካሄድ በመረዳት መሆን እንዳለበት አጽንኦት የሰጡት ጋዜጠኛው ኢትዮጵያ እስካሁን ካቀረበቻቸው የተሻለ ብሔራዊ ጥቅሞን የሚያስጠብቅ መደራደሪያ ማቅረብ እንደሚገባት ማስገንዝበዋል። የግብጽ ወደ ድርድር የመመለስ ውሳኔ ተለዋዋጭ የፖለቲካና የዲፕሎማሲ አካሄዷ አንዱ አካል በድብቅ ለወጠነችው እቅድና ዓላማ የጊዜ መግዣ ሊሆን እንደሚችል ታሳቢ ማድረግ እንደሚገባም ጋዜጠኛው ስለ አባት አመላክተዋል። በህዳሴ ግድብ ላይ ዛሬ የምናንጸባርቀው አቋምና የምናስተላልፈው ውሳኔ የቀጣይ ሺህ ዓመታት የልማት አቅጣጫ መሰረት መሆኑን መረዳት አለብን ብለዋል። ግብጽ ከዚህ ቀደም በተካሄዱት ድርድሮችና ውይይቶች በመጨረሻው ምዕራፍ ላይ አላስፈላጊ ጉዳዮችን በማምጣት ድርድሮችን ፈሪ አልባ ስታደርግ መቆየቷን ያስታወሱት ጋዜጠኛው ነገም ይህን እኩይ ተግባሯን ልትቀጥል እንደምትችል ታሳቢ ማድረግ እንደሚገባ ማስገንዝበዋል። ኢትዮጵያ የህዳሴውን ግድብ እየገነባችና ባስቀመጠችው የጊዜ ሰሌዳ የውሃ ሙሌቱን እያከናወነች መደራደር እንዳለባትም ጠቁመው ከዚህ ጎን ለጎንም የተለያዩ የደህንነት ስራዎችን በተጠናከረ መልኩ ማካሄድ እንደሚኖርባት አመልክተዋል። ግብጾች በአሁኑ ወቅት ተመልሰው ወደ አባይ የውሃ ክፍፍል እየሄዱ በመሆኑ ኢትዮጵያ የአካውሃ ክፍፍሉ ድርድር ራሷን ገታ በህዳሴ ግድብ ግንባታ ላይ ብቻ ማተኮር አለባት ይህንን በማድረግም የግብጽን የኔ ብቻ ለተቀም ሳቢ ማድረግ ትችላለች ብለዋል በራስ አቅም ጉልበትን የሚገነባው የህዳሴው ግድብ መጠናቀቅ ክብሩ ለኢትዮጵያ ብቻ ሳይሆን ለአፍሪካም እንደሆነ ተቀመው ይህስ ከሆነ በድርድሩ ከመራባያን ይልቅ የአፍሪካውያን ድምጽ ጎልቶ እንዲሰማ ማድረግ እንደሚገባ መከራዋል እስር ቤት ሳይሆን ኳራንታይን የገቡት የተባሉት የፌደራሊስት ኃይሎች አባላት መለቀቃቸውን ተናገሩ። በትግራይ ክልል መቀለ ከተማ ግንቦት 10 ቀን 2012 ዓ.ም የሚደረገው የፌደራሊስት ኃይሎች ስብሰባ ላይ ለመገኘት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ የመንገደኞች በረራ ማስተናገጃ ህንጻ አንድ ተገኝተው ለመብረር በመዘጋጀት ላይ ያሉ በጸጥታ ሰዎች ተይዘው መታሰራቸው የተገለጸው የተለያዩ የፖለቲካ ድርጅቶች አመራሮች የተጠረጠራችሁት ከኮሮና ቫይረስ ጋር በተያያዘ ነው ተብለው መለቀቃቸውን ተናገሩ። ሪፖርተር ነገርኳቸው ያላቸው የነጻነትና ሰላም ለኢትዮጵያ ፓርቲ ሊቀመንበር አቶ ተሻገር አረጋና የአዲስ አበባ ነዋሪዎች ንቅናቄ ፕሬዝዳንት አቶ መሳፍንት ሸፈራው እንደገለጹት ምንም እንኳን እስር አይደለም ቢባሉም በ16ኛ ቀናቸው ተፈተዋል በወቅቱ ወደ መቀለ ለመሄድ በዝግጅት ላይ ያሉ ስማቸው ተጠርቶ ወደ ምድር ቤት እንዲገቡ ከተደረጉ በኋላ ውስጥ ለውስጥ በእግራቸው በአየር መንገዱ አውቶቡስ ተሳፍረው ወደ ዓለም አቀፍ በረራ መግቢያ በር እንደተወሰዱ ገልጸዋል ከውጭ የገቡ እንግዶች በሚገቡበት በር ሲገቡ በር ላይ ፎርም እንዲሞሉ ሲጠየቁ እኛ ወደ መቀለ ለመብረር ከአዲስ አበባን የመጣ ነው ስለዚህ ፎርም መሙላት አያስፈልገንም የሚል ምላሽ ሲሰጡ በፎርም አስሞዮቹና በጸጥታ ሰዎች መካከል አለመግባባት ተፈጥሮ እንደነበር ተናግረዋል የጸጥታ ኃይሎች ለሐኪሞቹ ያስረዱት ግለሰቦቹ ከውጭ አገር ዜጎች ጋር ግንኙነት ስለነበራቸው መመርመር አለባቸው ቢሉም ሊስማሙ ባለመቻላቸው የጸጥታ ኃይሎች የጠሯቸው ሌሎች ሐኪሞች ወይንም ጋውን የለበሱ ሰዎች መተው ፎርሙን እንዲሞሉ ካስደረጋቸው በኋላ ሙቀት ተለክቶ እንዲቀመጡ መደረጉን ገልጸዋል ትንሽ ቆይቶ የሲቪል ሰርቪስ አውቶቡስ መጥቶ 16 ቀናት ወደ ቆዩበት ልደታ አካባቢ በሚገኘው ህንጻ ኮሌጅ ወስደው እንዳስገቧቸው ተናግረዋል ህንጻ ኮሌጅ እንደደረሱ እዚያ ያሉ ሐኪሞች አንቀበልም ያሉ ቢሆንም ለብቻቸው ወስደው ካነጋገሯቸው በኋላ ባደራ ተቀበለናችኋል በማለት ለየብቻቸው እንዲቀመጡ መደረጉን ማስረድተዋል ከ16 ቀናት ቆይታ በኋላ የምርመራ ናሙና ተወስዶ ከኮሮና ቫይረስ ነፃ መሆናቸውና ወደ ቤታቸው መሄድ እንደሚችሉ ተነግሯቸው ከቤተሰቦቻቸው ጋር መቀላቀላቸውንም ተናግረዋል ከኮሮና ቫይረስ ነፃ መሆናቸውን የሚያሳይ ሰርተፍኬት ለአቶ መስፍን ሸፈራው ለአቶ ተሻገር አረዳ ለኢሰዴፓ ተወካይ ወይዘሪት መዲና ኢማም ለኢዲሃን ምክትል ፕሬዝዳንት አቶ ጉኡሽ ገብረስላሴ ለኢድህ ምክትል ፕሬዝዳንት አቶ ገብሩ በርሄ የተሰጠው አቶ ገብሩ በርሄ ግን ምክንያቱ ባልታወቀ ሁኔታ ሌሎቹ ሲወጡ እሳቸው እንዳልተለቀቁ ከፓርቲ አመራሮች ገለጻ ለመረዳት ተችሏል ብሏል የሪፖርተር ዘገባ እንቦጭን ለመከላከልና ለማስወገድ በሚቻልባቸው መንገዶች ዙሪያ ውይይት እየተደረገ እንደሆነ ተዘግቧል። የአማራ ክልል ከፍተኛ የመንግስት የሥራ ኃላፊዎች ምሁራንና ባለድርሻ አካላት እንቦጭን ለመከላከልና ለማስወገድ በሚቻልባቸው ጉዳዮች ዙሪያ በባህር ዳር ስለመምከራቸው የአማራ ብዙሃን መገናኛ ድርጅት ዘግቧል። የጣና ሐይቅን የወረረው የእንቦጭ አረም አወጋገድ ጉዳይ ለዓመታት የህዝብ ጥያቄ ሆኖ ቆይቷል ይላል ዘገባው። በዩኒቨርሲቲዎችና በተለያዩ አካላት እንቦጭን ሊያስወግዱ የሚችሉ ማሽኖች ተተግብረው ከሐይቁ ዘንድ ቢደርሱም እስካሁን ይህ ነው የሚባል መፍትሄ መጡም በጣና ሐይቅ ላይ የተሞከሩ ያሉት ማሽኖችና ምርምሮች የሚታይ መፍትሄ ባለመምጣታቸው ሐይቁ ከቀን ወደ ቀን ህልውናው አደጋ ላይ መውደቁ እየተነገረ ነው የጣና ሐይቅ አሁን ላይ ዓለም አቀፍ አጀንዳ ለሆነው የታላቁ የአባይ ወንዝና ለታላቁ የኢትዮጵያ ህዳሴ ግድብ የውሃ ምንጭ ነው የበርካታ አድባራትና ገዳማት መገኛ እንዲሁም የኢትዮጵያ ታሪክ ድርሳናት ማህደርም ነው ሐይቁ ከ2004 ጀምሮ በእንቦጭ አረም ተወሯል ከማሽን እስከ ሰው ጉልበት ከጤንዚዛ እስከ ኬሚካል በአማራጭ መፍትሄነትም ተሞክሯል ለሙከራ የተዘጋጁ ማሉ የክልሉ መንግስት ለሐይቁ ህልውና መጠበቅ እንደሚረዳ በማሰብና በባለቤትነት እንዲሰራ የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ ማቋቋሙ ይታወሳል ዛሬ የክልሉ ከፍተኛ የመንግስት ኃላፊዎች በተገኙበት እስካሁን የተሰሩ ስራዎች ሪፖርትም ቀርቧል የሶማሌ ክልል ምክር ቤት ያለመከሰስ መብታቸውን ካነሳባቸው ሰዎች መካከል አምስቱ ነገ ፍርድ ቤት እንደሚቀርቡ የክልሉ ጠቅላይ አቃቤ ህግ አስታወቀ። የሶማሌ ክልል ምክር ቤት ከሁለት ሳምንት በፊት በተለያዩ ህገወጥ ተግባራት በህግ መጠየቅ አለባቸው የተባሉ 12 የምክር ቤቱ አባላት ያለመከሰስ መብታቸው መነሳቱ ይታወሳል። ከነዚህ 12 የምክር ቤት አባላት መካከል አምስቱ በወቅቱ ከተፈጠረው ሁከት ጋር በተያያዘ የክልሉን ዜጎች ለግጭት ሲቀሰቅሱ ነበር በሚል ተጠርጥረው መታሰራቸው አይዘነጋም። የሶማሌ ክልል ጠቅላይ አቃቤ ህግ አብዲ ዋሊ ጀማል ተናገሩ ሲል ኢትዮ ኤፍኤም እንደዘገበው የክልሉ ጠቅላይ አቃቤ ሕግ በአምስቱ ተጠርጣሪዎች ከፍርድ ቤት ቀጠሮ የተሰጠው መሆኑን በመግለጽ ነገ ወደ ፍርድ ቤት እንደሚቀርቡና ክስ እንደሚመሰረትባቸው ተናግረዋል። ግለሰቦቹ በቅርቡ በተከናወነው የክልሉ ምክር ቤት ባለመግባባት ከአዳራሽ ከወጡ በኋላ በጅግጅጋ ከተማ ውከትና ብጥብጥ እንዲነሳ ሲቀሰቅሱ ነበር ተብሏል። በወቅቱ ከተፈጠረው ግጭት ጋር በተያያዘ ከአምስቱ የምክር ቤት አባላት ውጪ የታሰሩ አለመኖራቸው ተገልጿል። በታሰሩት ግለሰቦች ላይ ምርመራው ተጠናቆ በነገው ዕለት የክስ ቻርጅ እንደሚደርሳቸው ጠቅላይ አቃቢ ሕጉ ተናግረዋል። የባልደራስ አመራሮች ኮልፌ ወረዳ 3 እርዳታ ለማከፋፈል በሄዱበት ታስረው እንደነበሩና ከዚያም እንደተፈቱ የደረሰኝ መረጃ ያመለክታል ይላል የአሶሺየትድ ፕሬስ ጋዜጠኛው ኤልያስ መሰረት። አቶ ስንታየው ቸኮል ከጠዋቱ 1 ሰዓት ጀምሮ እስክንድር ነጋን ጨምሮ የባልደራስ አባላት እርዳታውን ለመስጠት በስፍራው ተገኝተን ነበር፣ ነገር ግን ፈቃድ የላችሁም በማለት እርዳታውን እንዳንሰጥ ተደርገናል፣ በኋላ ላይም ታስረን ነበር ብሎ በስልክ መረጃ አድርሶኛል ነው ያለው ጋዜጠኛው። አባላቱ ከአዲስ አበባ ፖሊስ ደብዳቤ አጽፈው እንደነበር የገለጹ ሲሆን በአሁን ሰዓት ላይ ተይዞ ያለውን እርዳታ ቃል ማስለቀቅ እየተነጋገሩ እንደሆነ ታውቋል። ጋዜጠኛው በጉዳዩ ላይ ከአዲስ አበባ ፖሊስ መረጃ ለማግኘት ሙከራ አድርጎ እንዳልተሳካለት አስታውቋል። በሊባኖስ የሚኖሩ በርካታ ኢትዮጵያውያን አሁንም በችግር ላይ ናቸው ተባለ። ባሰሪዎቻቸው ተባረው ጎዳና የወጡ ኢትዮጵያውያን የሀገሪቱ መንግስት ለመርዳት እየጣረ መሆኑም ተገልጿል። በሊባኖስ በተፈጠረው የኢኮኖሚ ቀውስ ምክንያት ቀጣሪዎቻቸው ያሰናበቷቸው የኢትዮጵያ ሰራተኞች በሀገራቸው ቆንጽላ ፊት ለፊት መሬት ላይ በብዛት አንድ ላይ ተገኝተው የሚያሳዩ ቪዲዮዎች በማህበራዊ ሚዲያዎች ላይ ተሰራጭተዋል። የሊባኖስ የሰራተኛ ሚኒስተር ሊሚያ የሚን ዱዌይሂ ዛሬ ሐሙስ ዕለት በሰጡት መግለጫ በሚኒስተሩ አነሳሽነት ከሀገሪቱ ፕሬዝዳንትና ቱሪዝም ሚኒስቴር ጋር በመተባበር በኢትዮጵያ ቆንጽላ ፊት ለፊት ለሚገኙት ኢትዮጵያውያን ሰራተኞች ሆቴል መያዙን አስታውቀዋል ሲል የአረብኛው ሊባኖስ 24 ዘግቧል። የተፈጠረው ድርጊት አሳዛኝ መሆኑን በመጥቀስ ሁኔታውን ያወገዙት ሚኒስትሩ መንግስታቸው የሰብአዊ መብት ጥሰት በሚፈጽሙ አሰሪዎች ላይ አስፈላጊውን እርምጃ እንደሚወስድ ቃል መግባታቸውንም ዘገባው ያሳያል። በኮሮና ቫይረስ ወረርሽኝ ምክንያት የቤይሩት አውሮፕላን ማረፊያና በዓለም ዙሪያ ያሉ ሌሎች አውሮፕላን ማረፊያዎች ስራ ማቆማቸው ለችግር የተጋለጡ ሰራተኞችን ወደ ሀገራቸው የመመለስ ዕድል በማጥበብ ሰራተኞችን ቀውስ ይበልጥ እንዲባባስ ማድረጉም ተዘግቧል። ይሁን እንጂ የኢትዮጵያ መንግስት ከሀገሪቱ አየር መንገድ ጋር በመተባበር በራሱ ወጪ ባለፉት ቀናት በሊባኖስ በችግር ላይ የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያንን ወደ ሀገር ቤት መመለሱ ይታወቃል። በሊባኖስ ቤይሩት የሚገኘው የኢትዮጵያ ቆንጽላ ጄኔራል ጽህፈት ቤት ባለኝ ውስን አቅምና ጥቂት ሰራተኞች ዜጎችን ለመርዳት በርካታ ስራዎችን እየሰራሁ ነው ብሏል። ይሁንና ጽህፈት ቤቱ በፌስቡክ አድራሻው እንዳስታወቀው ተደራራቢ ስራዎችና በአንዳንድ ግለሰቦች የሚፈጸሙ ህገወጥ ተግባራት ከፍተኛ ጫና እየፈጠሩበት ነው። ከሁሉም የሚያሳዝነው አንዳንድ ስርዓት አልባ ግለሰቦች ከህገወጥ አዘዋዋሪዎች፣ ከህገወጥ ግለሰቦችና የተደራጁ ኃይላት የገንዘብና መሰል ጥቅሞችን ለማግኘት ሲሉ ዜጎችን ለተለያዩ ችግሮች አሳልፎ በመስጠት ትልቅ ሀገራዊ ክህደት እየፈጸሙ መሆኑ ነው። የተለያዩ የጥፋት ምክሮችንም እየመከሩ ዜጎችን አደጋ ላይ እየጣሉ ይገኛሉ ሲል ጽህፈት ቤቱ ለስራው ዋነኛ ፈተና የሆነበትን ጉዳይ ገልጿል። በሊባኖስ ከ400,000 በላይ ኢትዮጵያውያን እንደሚኖሩ ይገመታል ያለው ቆንጽላ ጽህፈት ቤቱ ከ300,000 በላይ የሚሆኑት ደግሞ የመኖሪያ ፍቃድ የሌላቸው እንደሆኑ ገልጿል። በሊባኖስና በኢትዮጵያ መካከል የሥራ ስምምነት የለም። ይህ ሁሉ ህዝብም ወደ ሊባኖስ የገባው ያለ ሥራ ስምምነት በህገወጥ የሰው አዘዋዋሪዎች በኩል ነው ብሏል ጽህፈት ቤቱ። በርካታ ኢትዮጵያውያን ከሊባኖሳውያን፣ ከሶሪያውያን፣ ከፍልስጤማውያን፣ ከግብጻውያን፣ ከሱዳናውያንና ከሌሎችም ሀገራት ዜጎች ጋር ተጋብተው መዋለዳቸውንም የገለጸው ቆንጽላው ቁጥራቸው ቀላል የማይባሉ ትውልድ ኢትዮጵያውያንም በዚሁ ሀገር እንደሚኖሩ ጠቁሟል። የመኖሪያ ፍቃድ ያላቸው ሰራተኞች ወደ ሀገራቸው መመለስ ሲፈልጉ እንዲመለሱ የማድረጉ ኃላፊነትም የአሰሪዎች ነው ያለው ጽህፈት ቤቱ የትራንስፖርታቸውንም ይሁን ሌሎች ወጪዎችን የመሸፈን ግዴታ እንዳለባቸው ገልጿል። ይሁንና በርካታ ሰራተኞች አሰሪዎችና የሰው አዘዋዋሪዎች ያሉባቸውን ኃላፊነቶች በመጣስ ቆንጽላ ጽህፈት ቤቱ የትራንስፖርታቸውንና ሌሎች ወጪዎችን ሸፍኖ እንዲመልሳቸው በቆንጽላው በመገኘት ችግር እየፈጠሩ ይገኛሉ ብሏል ጽህፈት ቤቱ። ለእነዚህና መሰል ችግሮችን የሊባኖስ መንግስት መፍትሄ እንዲሰጥ ቆንጽላ ጽህፈት ቤቱ ጥረት እያደረገ እንደሚገኝም አስታውቋል። የመኖሪያ ፈቃድ የሌላቸው ዜጎችን ተመለከተ ደግሞ ወደ ሀገራቸው እንዲመለሱ ወይንም ዲፖርት የማድረግ ስራ የሊባኖስ መንግስት የደህንነትና የኢሚግሬሽን ጉዳዮች መስሪያ ቤትና የህግ አስፈጻሚ ተቋማት ኃላፊነት መሆኑንም ቆንጽላው አስታውቋል። በመላው ዓለም ያለው ትክክለኛ አሰራርና ህጋዊ አካሄድ ይኸው እንደሆነ በመግለጽም የመኖሪያ ፈቃድ የሌላቸውን ዜጎች በተመለከተ የቆንጽላው ኃላፊነት የጉዞ ሰነድ መስጠት ብቻ እንደሆነ ጠቁሟል። ይሁንና የሊባኖስ መንግስት ኃላፊነቱን በአግባቡ እየተወጣ ባለመሆኑ ቆንጽላው ከሚያከናውናቸው ሌሎች ተግባራት በተጨማሪ ተደራራቢ ኃላፊነት እንደተጣለበትና በዚህም መቸገሩን ይፋ አድርጓል። አላይን አማርኛን የዘገበው ከዚሁ ከአዲስ አበባ ዜና ሳንወጣ በመከተል ከንቲባ ታከለ ኡማ የሚመራው ከተማው አስተዳደር ሆነ ብሎ ቅርሶችን በማጥፋት ዘመቻ ላይ ተጠምዷል በሚል በአቶ እስክንድር ነጋ ከሚመራው ባልደራስም ይሁን ከሌሎች አካላት ቅሬታ ሲሰማ በተደጋጋሚ ይስተዋላል። አንዳንድ አካላት ደግሞ ቅርስ እየተባሉ የሚጠሩት በሙሉ ቅርስ አይደሉም ስለዚህ የፍረሱ የሚል አስተያየትን ይሰጣሉ። ባስ ሲልም ደግሞ የሁሉም የጋራ ስምምነት የሌለባቸው እንደ አጼ ምኒልክ ሐውልት ያሉ ቅርሶችም መፍረስ አለባቸው የሚሉም አሉ። ሰሞኑን በሀገር አሜሪካ የተከሰተው የህዝብ ቁጣና አመጽም በአዲስ አበባ ለሚገኘው የአጼ ምኒልክ ሐውልት ይፍረስ ዘመቻ መነሻ ሆኗል እየተባለ ነው። በአሜሪካ አመጹን ተከትሎ የድሮ ገዢዎችና ጨፍጫፊዎች ሐውልቶች እንዲፈርሱ እየተደረገ ነው። የትግራይ ክልል አክቲቪስት የሆነውና የህወሓትን ሐሳቦች በመደገፍ የሚታወቀው አሉላ ሰለሞን በማህበራዊ ትስስር ገጹ ላይ በአሜሪካ የሆነውን እንደ ጥሩ ምሳሌ በመውሰድ እንዲሁም ለህዝቦች ክብርና የጋራ መግባባት ሲባል ጠቅላይ ሚኒስትር አብይ በቅርብ በቤተ መንግስት ውስጥ የገነቡትን የነፍጠኞች ሐውልትን ጨምሮ የአራዳ ጊዮርጊስ አደባባይ ላይ ያለው የምኒልክ ሐውልት ሊፈርስ ይገባል ሲል ዘወልቃይት ኤግዛማይነር የተሰኘው ገጽ ያሰፈረውን መልእክት በመደገፍ አጋርቷል። የአጼ ምኒልክን ሐውልት አስመልክቶ ሁለት ጎራዎች ተፈጥረው እርስ በርስ ሲወጋገዙ እንደነበርና የኦሮሞ ነጻነት ግንባር ወደ ኢትዮጵያ በገባበት ሰሞንም ይህ ጉዳይ በማገርሸቱ ሐውልቱ በፖሊስ ጥበቃ ሲደረግለት እንደነበር ይታወሳል። የትግራይ ህዝብ በአሁኑ ወቅት በአገዛዙ ላይ ተስፋ ስለቆረጠ ህዝባዊ እምቢተኝነቱን እየገለጸ እንደሆነ የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ ተናገሩ። የህወሓት አገዛዝ በሂደት ተለውጦ ዴሞክራሲያዊ ይሆናል የሚል እምነት በህዝብ ውስጥ እንደነበረ ያወሱት አቶ ነብዩ በአሁኑ ወቅት በአገዛዙ ላይ ተስፋ የቆረጠው ህዝብ እምቢተኝነቱን እየገለጸ ነው ብለዋል። በአፈና የሚያምነው የህወሓት ቡድን በትግራይ እየተቀጣጠለ ያለውን ህዝባዊ እምቢተኝነት ለማፈን እየሰራ መሆኑንም አመልክተው ይህም ቢሆን ግን ህዝቡ ማሸነፉ አይቀሬ ነው ሲሉ ገልጸዋል። የህወሓት ማዕከላዊ ኮሚቴ ሰሞኑን ያወጣው መግለጫ ከህዝብ ጥቅም ጋር የሚጋጭና ስልጣንን ለማራዘም የተደረገ መፍጨርጨር እንደሆነ የገለጹት አቶ ነብዩ መግለጫው የቡድኑ ተስፋ መቁረጥን የሚያሳይ ነው ብለዋል። ብልጽግና ፓርቲን በአምባገነንነት መክሰስ ከሞራልም ሆነ ከሌሎች መሪዎች አንጻር ሲታይ ቡድኑ የከፋ ተስፋ መቁረጥ ውስጥ መግባቱን የሚያሳይ ነው ሲሉም ተናግረዋል። ህወሓት ስለ አምባገነንነት አንስቶ ሌላውን ለመንቀፍ አንዳችም የሞራል ልዕልና የለውም ያሉት የፓርቲው ጽህፈት ቤት ኃላፊ ትልቁ የአምባገነን ስርዓት የህወሓት ስርዓት ነው ብለዋል። የህወሓት አገዛዝ በኢትዮጵያ ያለውን የልማት የዲሞክራሲና የመልካም አስተዳደር ግንባታ የሚያደናቅፍ ቡድን እንደሆነ የተናገሩት አቶ ነብዩ የኢትዮጵያ ህዝብ ይህንን ኃይል ለመዋጋት የሚደረገውን ትግል እንዲያግዝ ጥሪ አቅርበዋል። የትግራይ ብልጽግና ፓርቲ ትላንት ባወጣው መግለጫ የህወሓት አኩራፊዎች የግል ፍላጎታቸውን ለማስቀጠል ያልተቋረጠ ሴራ እየጎነጎኑ ነው በማለት ማመልከቱ ይታወቃል። የቀድሞ የህወሓት ሊቀመንበር ብልጽግናን ሳይቀላቀሉ እንዳልቀሩ ተገለጸ። የቀድሞ የትግራይ ክልል ርዕሰ መስተዳደር አቶ አባይ ወልዱ ብልጽግናን ሳይቀላቀሉ እንዳልቀሩ ለጉዳዩ ቅርበት ያላቸው ምንጮች ለኢትዮ ታይምስ አረጋግጠዋል። በትግል ውስጥም ይሁን ከዛ በኋላ ህወሓትን በከፍተኛ የኃላፊነት ቦታዎች ያገለገሉት አቶ አባይ ወልዱ ድርጅታቸው ባደረገው ግምገማ ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ጋር ከኃላፊነት ተነስተው በተራ አባልነት እንዲቀጥሉ መደረጉ ይታወሳል። ከዶክተር ደብረጽዮን ገብረ ሚካኤል በፊት የክልሉ ርዕሰ መስተዳድርና የህወሓት ሊቀመንበር በመሆን ያገለገሉት አቶ አባይ ከብልጽግና ጋር ለመስራት ፈቃደኛ እንደሆኑ ቢነገርም ለህዝቡ ለምን መግለጽ እንዳልተፈለገ ግን የመረጃ ምንጮቻችን የሚያውቁት ነገር አለመኖሩን ተናግረዋል። የትግራይ ብልጽግና ፓርቲ ቀደም ባለው ጊዜ ለጊዜው ስማቸው የማይጠቀሱ የህወሓት አመራሮች ፓርቲውን እንደተቀላቀሉ መናገሩ ይታወሳል።